ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ዋልታ ቴሌቪዥን ጋር በመተባበር ዋስትና አዲስ አበባ ሪጅን ስር አራት ቅርንጫፎች አሉ። ሰሜን ቅርንጫፍ፣ ምስራቅ ቅርንጫፍ፣ ምዕራብና ደቡብ ቅርንጫፍ ብለን አዲስ አበባን በአራት ከፍለናል። ምናልባት እሱ 10 ዓመት አገልግሎት እሱ ጋር ያለ ሰራተኛ ባለመመዝገቡ ነገ ሜዳ ላይ ቢወርቅ ያን እሱ ጋር ሲሰራ የነበረ ሰራተኛ ሲያየው ፊል ያደርጋል። እድሜው ሲሞላ ትክክለኛ ካልተሞላ ነገ እድሜው ሳይደርስ እድሜው ሳይደርስ ሊጠይቅ ይችላል። ሲፍ ባላለሁ ግል ድርጅት ሰራተኞች ማህበራዊ ዋስትና ኤጀንሲ የአዲስ አበባ ሪጅን ዳይሬክተር ነኝ። አዲስ አበባ ያው በጣም ሰፊ ነው። በጣም ብዙ በርካታ የግል ድርጅት ሰራተኞች ያሉበት ነው። ስለዚህ በዋና መስሪያ ቤትና በእኛ የሚከናወኑ ስራዎች አሉ። በዋና መስሪያ ቤት እንደዚህ ትልቅ ካምፓኒ የሚባሉ ከፍተኛ ግብር ከፋይ የሚባሉት አብዛኛዎቹ ከፍተኛ ግብር ከፋይ የሚባሉት በዋናው መስሪያ ቤት ነው የሚስተናገዱት። እኛ ቀደም እንዳልኩ አራት ቅርንጫፎች አሉን። በአዲስ አበባ ሪጅን ስር አራት ቅርንጫፎች አሉን። ሰሜን ቅርንጫፍ፣ ምስራቅ ቅርንጫፍ፣ ምዕራብና ደቡብ ቅርንጫፍ ብለን አዲስ አበባን በአራት ከፍለናል። ስለዚህ በዚህ መሰረት ነው እኛ እንትን የምናደርገው እና እኛ ብዙ ጊዜ ፎከስ የምናደርገው መካከለኛ ግብር ከፋይ እና ዝቅተኛ ግብር ከፋዮች ላይ ነው ፎከስ የምናደርገው። ቅርንጫፎቹ ከዚህም ሪጅን ቀደም ብሎ የተቋቋሙ ናቸው። ይሄ አዲስ አበባ ሪጅን 2006 ሐምሌ ነው የተቋቋመ። ምንድነው አስፈላጊ ነው እንግዲህ ተቋም ሲቋቋም ከዛ እየሰፋ ሲሄድ በየሰሩ ተደራሽ ለመሆን የተለያዩ ቅርንጫፎችን እያሰፋ መሄድ አለበት ግድ ነው። ከዛ አንፃር አሁን እነኛ ቅርንጫፍ ጽሕፈቶቹን በጋራ የሚመራ ሲያስፈልገው ይሄ አዲስ አበባ ሪጅን ካምሌ 2007 ማን ነው በጀት አመቱ 2007 ሆኖ 2006 ተቋቋመና እነኚህን ቅርንጫፎችን እየመራ ራሱም ደግሞ እየሰራ እንግዲህ አንድ የቅድም እንደተባለው አስተዳደራዊ ስራውን ሁለትም ደግሞ እኛም ክፍለ ከተማዎችን ይዘን እንሰራለን። አሁን እኛ እንግዲህ በአዲስ አበባ ሪጅን ውስጥ ያሉትን የግል ድርጅት ሰራተኞችን ነው በዋነኛነት የምንሰራው። በነገራችን ላይ እኛ የምንሰራው ሶስት ትልልቅ ተልእኮዎችን ነው የምንሰራው። አንደኛው ምዝገባ ነው። አንድና ከአንድ በላይ ሰራተኞች ያሉት ማንኛውም በግል ድርጅት ውስጥ ተቀጥሮ የሚሰራ ሰራተኛ የጡረታ እቅዱ አባል እንዲሆን የመመዝገብ ስራ ነው አንዱ የምንሰራው። ሁለተኛው መዋጮ የመሰብሰብ ነው። የምንሰበስበው መዋጮ በአዋጁ መሰረት 7% ከሰራተኛው 11% ደግሞ ከአሰሪው እንሰበስባለን። ሶስተኛ ተልኳችን ደግሞ ያበል ክፍያ ነው። በእድሜ ምክንያት በስራ ላይ በሚደርስ ጉዳትና ለተተኪዎች የሚሰጥ አበላል። እነዚህን ሶስት ዋና ዋና ተልኮዎችን እኛ የምንፈጽመው ማለት ነው። እንግዲህ መጀመሪያ
ድርጅት መመዝገብ ነው የኛ ስራ ቀጥሎ መዋጮ መሰብሰብ ነው ከዛ ቀደም እንዳልኩ አበል መወሰን ነው ለነኛ ተጠቃሚዎች እድሜያቸው ሲደርስ ሊሆን ይችላል በሞት ሊሆን ይችላል በተለያየ ቀደም ባልከውም ባደጋም ሊሆን ይችላልና እስካሁን ከ2006 ዓ.ም ጀምረን ድርጅት የመዘገብ ነው ወደ 8889 ነው ድርጅት ብቻው እንደ ድርጅት በስሩ ያሉ ሰራተኞች ግን 36318 ናቸው እነኚህ እንግዲህ እኛ ጋር መረጃቸው ይገባ ማለት ነው እንጂ በአዲስ አበባ ከዚህ በላይ ሊሆን ይችላል እኛ ጋር ግን በቋታችን በሲስተማችን ያዝናቸው እነዚህ ናቸው የመዘገብናቸው እኔ ስሜ እንድሪያስ ደገፉ ባላለው የበግል ድርጅቶች ሰራተኞች ማህበራትና ኤጀንሲ አዲስ አበባ ሪጅን ጽፈት ቤት የመዝገባ ሲነር ባለሙያ ድርጅት መጀመሪያ የሚመዘግበት ፎርም ቅጽ ግድ ጡ 3 የሚባል ፎርም ነው የፎርም እንደው የድርጅታቸውን ማስመዘገቢያ እንትናት ሁለት ፔጅ ይዛል እያንዳንዱ ኮንተንት አለው ቲን ነምበር የሚመዘገቡበት የድርጅቱን ስም የሚመዘገቡበት እንደገና ዘርፍ የሥራ ዘርፍ የሚባሉ አሉ 7 ነው ካታጎሪ የተደረጉት ንግድ እርሻና የበጎ አድራጎት ማህበራት ኢንዱስትሪ ኮንስትራክሽን እና ሌሎች በሚለው ነው ይሄንን ምን ለየው በመንደነው ያው ንግድ ፈቃዱ ላይ በተስማሩበት ላይ እሱን በማየት ያው ዘርፍ እንዲመርጡ ይደረጋል ሰራተኛን ደግሞ በተመለከተ ጡ አንድ የሰራተኛ የሚሞላ ቅጽ አለ ይሄ ምንድነው 4 ገጾች ይዛል አራቱም ገጾች ምን ምን ያካትታል ብለን ብንል ሰራተኛው ካለው የግብር ከፋይ መለያ ቁጥር እንዲያሰፍር ይደረጋል ከሌለም ያው የድርጅቱን ቲን ይሞላል በዛ መሰረት ወደ ሲስተም የሚገባበት የፎርሙ ከተሞላ በኋላ ወደ ሲስተም ይገባበት ሁኔታ አለ። ከዛ በፊት ምንድነው እያንዳንዱን የራሱን ፕሮፋይል አግባቡ መሙላት አለበት። ለምሳሌ የመስሪያ ቤቱን ስም ስልኩን የመስሪያ ቤቱን ስልክ ፖስታ ሳጥን ቁጥር ካለም መመዝገብ አለበት። እንደገና ደግሞ የሰራተኛ የግል ሁኔታ ሚል አለ። እሱ ምንድነው ያው የራሱን ስምና የአባቱን የአያቱን ስም ይገልጻል። እንደገና ጾታ ሴትም ወንድም ያው ሁለቱን ያካተተ ነው። የእናት ሙሉ ስም የሚጻፍበት ሁኔታ አለ። ሶስተኛ ተራ ቁጥር ላይ የሰራተኛው የልደት ዘመን ይሄ በጣም ወሳኝ ናት። እቺ ላይ አስትሪክስ የተቀመጡ ነገሮች አሉ። ስርዝ ድል ሳይኖር ሊሞላ ይገባል። ለምንድን ነው ይሄ የተደረገው? ስርዝ ድልስ ካለ ተቀባይነት አይኖርም። ለምንድን ነው? ዋናው ታርጌት የኛ ተቋም ከልደት ጋር ነው ተያይዘን የሚሰራው። እድሜው ሲሞላ ትክክለኛ ካልተሞላ ነገ እድሜው ሳይደርስ ሊጠይቅ ይችላል። ዜጎች በወጣትነት ዘመናቸው የሰጡነን አደራ ስናረጅ ወይንም ደግሞ የሆነ ጉዳት ሲደርስብን የምንጠቀምበት ብለው የሰጡን ገንዘብ ስለሆነ ይሄንን ገንዘብ በአደራ ይዘን በአደራ የመጠበቅ ኃላፊነት አለብን። ይሄን ለማድረግ ደግሞ በዘመናዊ ቴክኖሎጂ የታገዙ ስራዎች ካልተሰሩ በስተቀር በማኑዋል እየሰራን የሰው ገንዘብ አደራ ልንጠብቃችን ሰው ነንና ልንሳሳት እንችላለን። ስለዚህ በዚህ ረገድ በዋና መስሪያ ቤት ረገድ የተጀመሩ ስራዎች አሉ። የምናቃቸው 2 ፕሮጀክቶች ተጀምረዋል። አንደኛው ከማህበራዊ ከመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ጋራ በጋራ የሚሰራ አንድ ትልቅ የአይቲ የተጀመረ ፕሮግራም አለ። ሁለተኛ ደግሞ ራሱ መስሪያ ቤቱ የጀመረው ሌላ ፕሮጀክት አለ። አሁን ቀደም ሲል ስንጠቀምበት የነበረው ሲስተም አለ። ያ ሲስተም የካፓሲቲ ችግር ነው። ምክንያቱም የሰራተኞች ቁጥር ሲጨምር የድርጅቶቹ ቁጥር ሲጨምር መሸከም የማይችልበት ደረጃ ላይ ሲደርስ አሁን ብዙ ጊዜ በሲስተም ለመስራት የምንቸገርበት ሁኔታ አለ። ያም ሆኖ አብዛኛውን እንትናችንን በሲስተም ለመስራት ነው ጥረት የሚደረገው። ምክንያቱም በማኑዋል መስራት አይበረታታም በማንኛውም መንገድ።
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ዋልታ ቴሌቪዥን ጋር በመተባበር ዋስትና